ስተዲ እንዴት ማጥናት ይችላሉ? አፑን ከከፈቱ በኋላ በመጀመሪያ ሪቪው ካርድስ የሚለው ውስጥ ይገባሉ። ከዛ በኋላ ትምህርቱ ወይም ሳብጀክቱን ይመረጣል። ሲቲዝንሺፕ፣ ጀነራል ሳይንስ፣ ማትስ እና ሶሻል ስተዲስ። ለምሳሌ ማትስ እንድመርጥ በማትስ ውስጥ ያሉ ዩኒቶች አሉ። ይሄ ግሬድ 8 ላይ ያለ ነው። ዩኒት 1 እንመርጣለን። ለምሳሌ ዩኒት 1 ውስጥ እነዚህ ሴክሽኖች አሉ። መጀመሪያ ለምሳሌ የመጀመሪያውን ኮንሰፕት ኦፍ ራሽናል ነምበርስ የሚለውን ብንመርጥ ከመረጥን በኋላ ስታርት ሪቪው እንላለን። ስታርት ሪቪው ስንል አሁን በዩኒት 1 ሴክሽን 1.1 ውስጥ ያሉትን ትምህርት በሙሉ በጥያቄ መልክ በመልቲፕል ቾይስ ጥያቄ መልክ እንደዚህ ተቀይሮ እናገኘዋለን። እያንዳንዱን ከኖታችንን ካነበብን በኋላ መስራት እንጀምራለን። በሪቪው ማድረግ እንጀምራለን ማለት ነው። ለምሳሌ which of the following best defines a rational number? A number that can be written as a fraction where the denominator is not 0. B, a number that cannot be written in fractional form. C, a number that's always negative. D, a number without any digits after the decimal point. የዚህ መልስ ለምሳሌ A ነው። a number that can be written as a fraction where the denominator is not 0. ሾ አንሰር ስንለው መልሱን ያሳየናል። a number that can be written. Okay, so explanation ማለት a rational number is defined as any number that can be expressed in the form a over b, where a and b are integers and b is not equal to 0. For example, 3 over 4 is a rational number. So እነዚህ ከመለስ ነው በጥሩ ሁኔታ ከመለስ ነው ቀላል ከሆነ ኢዚ፣ ጥሩ ከሆነ ጉድ፣ ከከበደን ሃርድ እንዲደገምልን ከፈለግን አጌን እንለዋለን። ሌትስ ሴ ጥያቄ አልገባንም እንበል። ስለዚህ ሃርድ ነው እንበል። ኦኬ ሶ ሃርድ ነው ካልን ከተወሰነ ደቂቃ በኋላ ተመልሶ ይሄ ጥያቄ ይመጣል። ይሄ ነው እንግዲህ ስፔስድ ሬፒቲሽን ማለት ይሄ ነው። ተመልሶ በመምጣት ያ ጥያቄ መልሰን ስናገኘው የማስተዋል ችሎታችን በጭንቅላታችን ውስጥ እየጨመረ እንዲመጣ የሚያስችል ሲስተም ነው። ሶ እንጠብቀዋለን። which of the following is an example of a proper fraction? 3 over 4, 5 over 3, 4 over 4, 6 over 5. ፕሮፐር ፍራክሽን ማለት ኒውሜሬተሩ ከዲኖሚኔተሩ ያነሰ ነው። ስለዚህ መልሱ ኤ ነው። ሶ ሾው አንሰር 3 over 4. a proper fraction has a numerator smaller than a denominator. ስለዚህ ጥሩ ሾው መለስ ነው። ጉድ እንላለን። which of the following numbers belongs to all four sets? natural numbers, whole numbers, integers and rational numbers የሚለው ሁሉም የሚያሟላ ቁጥር እዚህ ውስጥ -2 ናቹራል ነምበር አይደለም፣ 0 ናቹራል ነምበር አይደለም፣ 2 ሁሉ የሚያሟላ ሶ ሲ ነው መልሱ። ሾው አንሰር እንላለን። በቀላሉ ስር እንነስለው ኢዚ ማለት ይችላል። ሶ if the absolute value of 6 is x is equal to 6, what are the possible values of x? ይሄ እንግዲህ x either 6 ወይንም -6 መሆን ይችላል። ከአብሶሉት ቫልዩ ሲወጣ 6 ስለሚሰጠን መልሱ ቢ ነው። ሾው አንሰር እንለዋለን። ይሄም ጥሩ ስለመለስ ነው ጉድ እንለዋለን። ናው which of the following best defines a rational number? you see ይሄ ቅድም ሃርድ ብለን ያለፈው ጥያቄ ተመልሶ ወጣ ማለት ነው። አሁን ተመልሶ ሲወጣ በቀላሉ ማስተዋል አሁን ልሉ ይችላለን። so a number that can be written as a fraction where the denominator is not 0. so ሾው አንሰር እንለዋለን። then ጉድ ብለን ማለት እንችላለን። በእንደዚህ አይነት spaced repetition ተማሪዎች የተማሩትን ትምህርት የከበዳቸውን ቶሎ ማንጣት፣ የቀለላቸው በረጅም ጊዜ በመደጋገም የተማሩትን ትምህርት እንዳይረሱ የሚያስችል ስፔስ ሬፒቲሽን ሲስተም ውስጡ ኢምብልት የተደረገበት አፕሊኬሽን ነው። ይህን አፕሊኬሽን ከቴሌግራም ቻናላችን @SmartStudy ከሚለው ላይ ሄዳችሁ አውርዳችሁ እንድትጠቀሙ እንጋብዛለን። አመሰግናለሁ።